አይነት መከራ ውስጥ ነው ዘንድሮ የገባሁት ባካች አንድ ደበኛ ከነጋ እንኳን መምጣት ያክታል እንዴ ምን ውስጥ ነው ያለሁት እንዴ እኔ እኮ ተቀላላ እዚህ የለጠፍኩት ሪክላሜ አስማማው ምርጥ ግሮሰሪና ምግብ ቤት የሚለውን ሰው ሲያይ አጣላ ብሎ ነው የሚያየው በጣም ያሳዝናል በእውነት እንዴ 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 አንተ ሰው እንዴት አጣለ እንዴ ሳይ እንዲህ አይነት የሚደውል ደንበኛማ አሁን ላከልኝ ጌታዬ ሃሎ ጌታዬ እንዴት አድራል አዝመይ አድር ያለሁ ጌታዬ እናንተ ያላችሁልኝ ምን ሆናለሁ ብለህ ነው አዎ መቼም እኮ እኔ እኮ እየኖርኩ አይደለም ያው እናንተን እያኖርኩ ነው ይሄን ጌታ አረ በጣም እኮ ነው የምታዝናና የመንግስቱ የተዝናና እንጂ በጣም ተዝናና አንተ ካልተዝናና ማን ይዝናናል እንዴ እናንተ እኛ ላይ ተዝናናላችሁ ኑሮ እኛ ላይ ይዝናናብናል ለማንኛውም ዱለት አለ ለዚያውም ያበደ ነው እሺ ጠብሰስ በግኗ የተጣለው ዛሬ የተጣለው በግ እንዲህ እንዳይመስል አራት በሬ የሚያሰነቅ ነው ራሱ ገፋፊዎቹ በበሬ ዋጋ ነው እኮ ያስከፈሉኝ ስማ በሬን ያሰናቀ በግ የሚል ታሪክ ለልጅ ልጆቼ ለማስነገር ቆዳውን ራሱ ቁጭ አድርጌዋለሁ ዱለት ካለ ጥብስ ካለ ምን ታደርግልኛለህ መሰለ ሰንበር አለ እንዴ አለ ምንቸትስ ምንቸት አለ እንግዲያውስ ተመችቶኝ ከመጣው ቅቅል ታዝልኛለህ መንግስቱ ዛሬ ግን በቀኝህ ነው የተነሳው ለዛውም እየሳኩ ነዋ በዛውም አንድ ማማከር ጉዳይ አለኝ ለዛ ነበር አደዋወሌ ምን እባክህ ገንዘብ ልበደር ነበር አደዋወሌማ አሎ አሎ አቤት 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 አዎ ገንዘብ እንድታበድረኝ ነበር የደወልኩት መንግስቱዬ አቤት አረ በጠዋት እንደው ከክፉ አናጋሪ ጠብቀኝ ከመጥፎ ነገር ከልለይ ብዬ ጸልዬ ነበር የወጣሁት እኮ አበድረኝ ማለት ክፋት አለው እንዴ የለኝም የለውም ምንም የለኝም እንዴ ምን ቢኖረኝ እኔ ላንተ አላበድርም አበድር ነበረ እንግዲያውስ ዛሬ በቃ ከራሴ ልጠቀምና ሲኖር ታበድረኛላ ምን ነው ችግር አለ አረ ምንም ችግር የለም ዛሬ ከባንክ አውጥተህ ተጠቀምና እኔ ደግሞ ሌላ ቀን አበድራለሁ አመሰግናለሁ እሺ እኔም አመሰግናለሁ የኔ መንግስት ፉ ፉ ሰላም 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 ጨጭ ጨለ ነው ጨጭ ሰላም አድራሃለሁ ነው ሰላም ሰላም ምን ልታዘዝ በየአይነት አለ ያበደ በየአይነት ነው ያበደ ተሆነ አማኔሉ ሰደዋ ይቅርታ አለቃ ለምዶብኝ ነው ይሄ መጥፎ ልምድ አልተው ብለን እኮ ነው ችግር ውስጥ እየገባን እኛን ፈተና ውስጥ የሚከተል እውነት ምልክን በጣም ይቅርታ አንቺ ደመቁ ደመቁ ፈጠን ያለ ያበደ በየአይነት ቶሎ አፍጥኝ ውስጥ አንተ ሰውዬ ያመሃል እንዴ ምን አደረኩ አለቃ ያበደ ያበደ አትበልብኝ እንጂ አንተ የሚያም ከሆነ ሂድና ሆስፒታል ተመርመር ይቅርታ አልደግመው አለቃ ስራህ ምንድን ነው ያ ሞቲቬሽናል ስፒች ሰጣለሁ ኦኬ ሰዎች ተሰብስበው ብሮ ቁርስ በልተሃል ብሮ መኪና ገዝተሃል ብሮ መጠለያ አግለህ ብሮ በሊቢያ በኩል አረብ ሀገር እንደመሄድ ፈጠን ፈጠን በል ብሮ እንደሚሉት ይኸውልህ ወንድም የኛ ከነሱ ትንሽ ከፍ ይላል ይገርምሃል እኛ የሰጠናቸው ሰዎች አንድም ሰው አልረገፈም ምኑ ጥርሱ የምን በጥርስ ነው በስኬት ነው እንጂ ይኸውልህ እኔ ወንድም እኛ ስናወራ አንድም ሰው የሚስቅ የለም ከቻለ እንደውም እያለቀሰ ነው የሚመለከተን እሱስ እውነትን ይሄ ሞቲቬላል ስፒከር ነው ምናምን የሚሉት ደስ የሚሰኙት ራሳቸው ተናጋሪዎቹ ብቻ ነው ምክንያቱም ቢዝነስ ስለሆነላቸው ሌላውን ቶ ይኸውልህ እኔ ወንድም አንተ አሁን ይህንን ሆቴል ለማሳደግ ምንድን ነው የምታደርገው መሰለ እዚሁ ልትጀምረው ነው እንዴ ያ ምግቡ እስኪመጣ ይቅርታ ወንድሜ ይሄ ሆቴል ስንተኛ ብራንቼ ይመስላል ስምንተኛ ብራንቼ ወይል በጣም አሪፍ ነው እንዴት ዘጠኝ እንደምታደርገው ልንገር ደመቁ ቶሎ አታደርሽም ይኸውልህ ምን ታደርጋለህ መሰለ ወንድሜ ተወኝ እንጂ እንዴ ይኸውልህ አሁን ካለህበት አለም ሌላ አዲስ አለም ያለው ላይፍ ወንድሜ ስትመጣ ሀብታም ነኝ ብዬ ተዋውቀሃለሁ እንዴ እኔ ወንድሜ ይኸው ትሰማኛለህ እንኳን የራሴ አለም ሊኖረኝ ይቅርና ስልኬ ላይ የአለም ካርታ እንኳን የለም ኦ ይኸው ጌታዬ ይኸው ሽታው ራሱ ያበበ ምንድን ነው ይሄ ምን ነው ምን ሆነበት
እኔ ያዘዝኩት በየአይነት ነው እንጂ በየአይነት መሳይ ነው ያዘዝኩት። ራዘዋል ይሄንን ምግብ ራስ ጠቅለ ብለው እንዴ? ራስ ብለው ስትለይልክ የከፈልክልኝ አትመስልም እንዴ? እንዴ ሰው ያደነዘዝክ ጭራሽ አንነቃቀኝ እንትላል እንዴ? ምን አይነት አደዛሽ እጽ ነው የበናታች? ደሞ ብላ ይለኛል እንደከፈለ ሰው እሱ ነው እንደምበላ እና እንደማይበላ የሚነግረኝ። ደሞ ብላ ይለኛል እንደከፈለ ሰው እሱ ነው እንደምበላ እና እንደማልበላ የሚነግረኝ። ጅብ ብላውና ጅብ አስሜ አቦይ ተለመደው እስቲ እዴ ምን ወንክ ደሞ አንተ? ምን ወንክ ያልኩ እኮ ነው ምች መጥቶኝ ነው። የዘንድሮ ምች ደግሞ መፈንከትም ጀመረ እንዴ? መሰለኝ። አቶ በረከት ይሄ ዘፈን ይቅርብህና ወይ ንግድ ወይ ግብርና ጀምር ተባልክ። አንተ እምቢ ብለህ በየመድረኩ በዘፈንክ ቁጥር ይሄ የጠርሙስ ውርጅብኝ ላይ ላይ ይወረደብህ ይመጣል አይደለም? ብዙ ከባድ ነገር ሊኖር ይችላል፣ ግን ይህን ህዝብ እንደማሳቅ ከባድ ነገር የለም። አይዞ መክሊትህን እስክታገኝ እየተኮረኮሙ መኖር የግድ ነው። አሁን የተለመደውን አንጣልኝ። በመጀመሪያ ቁርስ ዘዝ፣ ቁርስ ብላ እንጂ። ባዶ ወድ ቁርስ ይበላል እንዴ? ከመቼ ወዲህ ነው? የለም በባዶ ነው መፈንከት ያለው። ምን ያወራ ኖር እናቴ፣ ምን እንታዘዝ? እስቲ ድራፍት ስጠኝ። ድራፍት አስማማው። አቤት። ዛሬ ብር ስለሌለኝ የዛሬው ድራፍት ይመዝገብ። በዩኔስኮ ነው እንዴ? አንተ ድፍረት ደግሞ ከ18 ከ19 ዓመት የሚያስፈርድብን ነው ልጄ። ምነው እናትዬ በሞትኩት ምን ገጠመሽ? አጠፋን እንዴ በረከት? ምነው እናቴ ምን ሆነሽ ነው? እንዴ የዘንድሮ ወንዶች ግን መቼ ነው ለትዳር የምትሆኑት? እኔ እና እናፊቴ ካንተ ሌላ ሰው አለ? አሀ በቃ የዘንድሮ ወንዶች ለትዳር ማንሆን ከሆነ የአያቴን ወይ ቅድመ አያቴን ስልክ ፈልጌ ሰጥሻለሁ በህይወት ካለ። በጣም ነው ያሳከኝ። ለዚህ እኮ ነው ሴቶች ተማሩ፣ ከጥገኝነት ውጡ፣ ከቤት ለመውጣትና ኑሮን ለማሻሻል ብላችሁ ትዳር ውስጥ ዘው ብላችሁ አትግቡም እንለው። እውነትህን ነው። ሀብቱን ብዬ ገብቼ መቃጠል ነው የተረፈኝ። ቆይ ግን አንተ ትዳር አለ? እኔ ነው አንተን ማን ጠረዘ? አርፈ ተቀመጥ። ዛ ምን ይሆን? እኔ ነው? አዎ አለኝ። ግን አንድም ቀን ከሚስቴ ጋር ተነታርኬ አላውቅም። ለምን? ምክንያቱም ሚስት የለኝማ። ጥሩ። እኔ የምልህ ስራ ታዲያ እንዴት ነው? አለን ያው እየተባበርን። እኛ ኢትዮጵያውያን እኮ ስንተባበር በመተባበር ማንም አይደርስብንም እኮ። እውነት ነው። ልዩነታችን እኮ የኢትዮጵያ ልዩ እኮ ነው። ቅቤ ስንገዛ ሙዝ ይመረቅልናል። እውነቴን ነው። በርበሬ ስንገዛ ሸክላ ይመረቅልናል። ጤፍ ስንገዛ ፈቀፋቂ ይመርቁልናል። ከዚህ በላይ ምን ልዩነት እና ምን ቆንጆ ነገር አለ? ውይ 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 ውይ! እንደ ወንዶች ግን መቼ ነው እንደው ከመጠጥ የምትወጡት? እኔ እንኳን አልጠጣም። አይደል? ታዲያ ይኸውልሽ አስሜ፣ ፊት ለፊቴ ያለ ጠጥቼ እንኳን ቢሆን መኪና አላሽከረክር። አቤት መድኃኔዓለም ቅድስት ትቀዶ የለ እንደ አንተ። በእርግጥ ባይጠጣም እንኳ አያሽከረክርም፣ ምክንያቱም መኪና የለውም። ምቀኛና ሸረኛ የራሱን ምግብ ማብሰል ሲያቅተው የሰው ሊጥ ደፍቶ ይሄዳል። አንተ ማን ነው ሸረኛ ማን ነው ሊጥ? እኔ አስማማው ነው ይሊጥ እንዴ? ኧረ እባክህ ተው፣ በእጅ ይጠፋል። መቼ በረውን ነው የማጠፋው? አንተ እኔ ሊጥ አንተን አላልኩም። አንተ በኋቃ እኔም ባልከኝ ኖሮ ስማ፣ እንደዚህ እንደድንሽ ነበር እንደበላ እኮ። አንተም ሰው አታዋርዳ፣ ሰው እንዳያዋርድ። ምን የሚያዋርድ ነገር ኖሮኝ ነው አንተን የምታዋርደኝ? ንገረኝ እስኪ። እናት ይገርምሻል፣ ይህን ቤት የከፈቱት ከድሩ ገንዘብ ወስደው ነው ይባላል። እኔ አላቅም። አየሹ አየሹ፣ የእኛን ሰፈር ጉድ ግን አየሹ አይደለም? ሚስጥር መያዝ የሚባል ነገር የለም። ይኸውልሽ ለራሴ የመለሰ የኔን ነገር ይነግሩኛል። በእውነት የእኛ ሰፈር ሰዎች ሚስጥር ከሚይዙ ጥላውን ገሰሰ ብሎ
ميزو تنفش رجم دمي يالو اسمي براتو يتنت يتوات اها منغستو مچيم يلنيم بيال يلنيم يالكو لتبدرني على ممطاتن رغتانيا ونلي ها ار ارلا قدم كن بسلك بطام نيازناناي بسلك اندم تشاوتو باكال متشاوتال اي باكال ما ميتشاوتبن نورو نو نورو نو